የሐሳብ ገበታ ሐሳብ ያለልዩነት ሚዛናዊነት እንዲሁም በአሳታፊነት የሚንሸራሸርበት ቤት በሐሳብ ገበታችን ወቅታዊ ማህበራዊ ፖለቲካዊ እንዲሁም የሕግ ጉዳዮች በስፋት በጥልቀትና በአካታችነት ይቀርባሉ። የሳምንቱ ግዳም የሳምንቱ በተጋባዥ ማህበረሰብ አንቂዎች ፖለቲከኞች እንዲሁም ሙያተኞች የሚቀርቡበት ፕሮግራም ወቅታዊ ጉዳይ ታዊ ሀገራዊ ጉዳዮች የሚዳሰሱበት ዝግጅት የውይይትና የክርክር መድረክ በተለያየ ጎራ የሚገኙ ታላላቅ ፖለቲከኞች የማህበረሰብ አንቂዎች እንዲሁም ሙያተኞች በሐሳብ ዙሪያ ፊት ለፊት የሚወያዩበት ከዛም አልፎ የሚሟገቱበት ፕሮግራም ህዝባዊ መድረክ በተለያየ ጉዳዮች ላይ ሁሉም የሐሳብ ገበታ ቤተሰቦች በቀጥታ ሐሳባቸውን የሚያቀርቡበትና ተሳታፊ የሚሆኑበት ቤተሰቦቻችን እድል የምንሰጥበት ጊዜ ለዚህና ሌሎች ሳምንታዊ ፕሮግራሞችን ለእናንተ እናቀርባለን። ይህንን የተወደደ ቻናል ሰብስክራይብ በማድረግ ቤተሰብ ይሁኑ። በስፋት ተደራሽ እንዲሁም ለሌሎች ያጋሩም። የሐሳብ ገበታው እንዲጠናከር በተሻለ ጥራትና ስፋት ለእናንተ እንዲደርስ በሐሳቦ በሞያውና በገንዘቦ ይደግፉን። የሐሳብ ገበታን በሱፐር ቻት በሱፐር ታንክስና በሱፐር ስቲከር አጋርነቱን ያሳዩን። በጎፈንድሚ አማራጭ የሐሳብ ገበታን ያበረታቱ። ስለ ሐሳብ አስተያየቶ እንዲሁም ድጋፎም እናመሰግናለን። አላማችን የሐሳብ ማህበረሰብ መፍጠር ነው። የሐሳብ ገበታም እኔ እንደ አንድ ዜጋ ውስጤ በጣም ነው የሚያዝነው እየሆነ ባለው ነገር፣ በተለይ አለመደማመጥ አልተርናቲቭ አይዲያስ እንዲህ ሲነሱ ቁጭ ብሎ እኛ ቆይተናል። ይህን ነገር መጮህ ከጀመረ በየሚዲያው ሌላም ብዙ ወዳጆች የማሉ አብረው የፌስቡክ ላይ ጓደኞች ያሉ በጣም በሰል በሰል ያሉ ጓደኞች እና ብዙ ይህን ያህል እየጮህን መንግስት ምንድን ነው የምትሉት? እስኑና አብራሩልን፣ እነሱንም ጠርቶ ማለት ነው። እናንተም እዚህ ጋር ቁጭ በሉ፣ እናንተም ከዛ ሪሊጅን ነው አይደለም እንከራከር ከፈለጉ እንትን ላይ መድረክ ላይ ሪሊጅን ነው አይደለም ምለውን እንከራከር። ቀጥሎ በመንግስት መዋቅር ውስጥ መግባት ልክ ነው አይደለም፣ ከህገ መንግስት አንጻር፣ ከማይንድ ማኒፕሌሽን አንጻር ኢቨን መንግስት መዋቅርን ባይገቡ ማለት ነው። አንድን ሰው የሂንዱዝም ሃይማኖት እንዲቀበል ደብቃ ስትሰጠው ትስንተ ማኒፕሌሽን ነው እና ይሄ እንትን መሆናል። ውሾቹ ይጨዋሉ፣ ግመሎቹ ይሄዳሉ በሚል ፕሪንስፕል ዝም ከተባለ ከዚህ በፊትም ብያለሁ፣ ውሻ የሚጨዋው ለግመል ብቻ አይደለም፣ ሌባም ሲያይ ይጨዋል። እና ምናልባት ሌቦቹ ላይ እየጨዋን ከሆነስ እሱንም ማየት ግመል ብቻ ሳይሆን ሌባም ሲመጣ ውሻ ይጨዋል። እና አንድ ዳይሬክሽን ብቻ ማየት አያስፈልግም። እና አንዱም ትክክለኛው አካሄድ ወደ አደባባይ መንግስት ትኩረት ብሰጥ አሁንም እንጠይቃለን። ይሄ አንተ አስተሳሰብ የኢትዮጵያን ችግር አይፈታም። በቃ ይሄ አራት ነጥብ በቃ ማለት በብቸኝነት ይሄ ፊልድ ቲዎሪ ነው። እኔ አሁን በጣም ማምነው ፊልድ ቲዎሪ ነው ለኢትዮጵያ እንጂ የሚያስፈልገው የፖዚቲቭ ቲንኪንግ ቲዎሪ አይደለም። ፖዚቲቭ ቲንኪንግ ቲዎሪ ለብቻው ምንም የሚያመጣው ነገር የለም። ብዙ ግብአቶች አሉ። በአንድ ሀገር ለሚሆን ነገር ግብአቶቹ ብዙ ናቸው። እነዛን ሳይንቲፊካሊ ይሄ ቅዠት እናንትን አይደለም። ቅድም ለምሳሌ አንድ ዶላር ከአንድ ብር ጋር እኩል ነው ብሎ እንትና ማን ነው ዳይድሪምስ የተናገረው ሶሻል ሚዲያ ላይ ካሳ አንበሳ የምትባል ጸሐፊ አይቼዋለሁ። ኢኮኖሚስት ነው አይ ቲንክ ኢኮኖሚክስ እንትን መሰለኝ። አንድ ዶላርን እኮ ከአንድ ብር ማድረግ ኢትስ ኖት ሪኮመንድ ማይደረግበት ብዙ እንትን አለ። ምክንያቱም ዲቫሉዌሽን ባደረግ ቁጥር የኤክስፖርት እንትን ብሎ ስተነትን ይሄ ሰውዬ እርግማን እየጠራ ነው አለ። አንድ ዶላር ከአንድ ብር ጋር እኩል አድርጎ እርግማን ኢቨን ይሄ ናውሌጅ የላቸውም። አንድ ዶላር ከአንድ ብር ጋር እኩል ነው ማለት ለእነሱ እድገት መስሏቸዋል። አይደለም። ዲቫሉዌሽን ሆን ተብሎ የሚኬድበት ብዙ ኢኮኖሚስቶች ብናገሩ ደስ ይለኛል። እና እርግማን ነው እየጠራ ያለው ይሄ ሰው አለ። ይችን እውቀት እንኳን አያውቁም። ባይገርም ቅድም እንዳልነው ሌላ ኒዮ ሊብራሊዝም ነው የኒው ኤጅ የኒዮ ሊብራሊዝም አንጓ ነው። የግሩፕ መብት እንደ ጉድ በህገ መንግስት በተጻፈበት ሀገር ኒዮ ሊብራል ቲንኪንግ ምንድን ነው የሚያደርገው? ስለዚህ ይሄ እየሄድን ያለንበት አቅጣጫ እኔ በጣም ይሄ ኮንሴፕቹዋል ይበል ኤፒስቴሞሎጂካል ይበል በምንም በጣም የተሳሳተ ነው። ቆም ብሎ ማሰብን ይጠይቃል። ከዛ ውጭ አሁን በየመስሪያ ቤቱ በዚህ ስልጠና ላይ ያሉ ወጣቶች እንትን ማድረግ ይችላሉ፣ መቃወም ይችላሉ። ማለት በተለይ ከሃይማኖታቸው ጋር እንትን የሚሆን ከሆነ መቃወም። አሜሪካ እንደዛ ነበር፣ እንግሊዝ ሀገር ላቲን ውስጥ እንደዚህ ኒው ኤጅ ትምህርት መሆኑን ሲያውቁ እንትን
أنا أحق أسكدر باي زي أمريكا أحق لأي بات أحق أوتة طوال باي زي نيو يترين بلأي من أنا عند سلطان هنا أقر عيمانو تين هنا كالكالة إذن جستفاي ما رجل لبتن بكا سيكولوجيكالي أسوال أسوال سلطان عمان مكا ولا يجلو ميلا بكا كالة ليلا سوستني أسوال جستفاي رجل لتن لسو عيمانو تين عمان أوردي ما عندو عند زاكة تسمو مالا سلزي باي مسرابيتهم يالو سراتين يوج يمن ناقر مبتال هنا غير امنتين هنا قال بلو لك امريكا وس يهونو عينت موفمنت مامطات يشعلان انا يوطاتوچن بتملكته اسكاون بالميدياو بالسوشيال ميديا بتلاي نغير مناغنياچو بتام بريليانت ناتچو باونات نو مله تنش نغير ما متياسداچو يانبالو ريفرنس يتقمتو مصافت ميديتلي نو ميانبوت بزو انتن عليهم غير هي 20 مليون يتبالا وطات لك اند كرامتو 20 شي وطات انيا دريم بيتش اهون ድሪም በድሪም ብቻ እንድቆም እሱን ተጠብቃለሁ ሁሉም ግን ለዚህ እኔ አሁን ልጆች አሉኝ ሶስት ልጆች አሉ 20 ሚሊዮን ውስጥ አላስገባ ምንም መንግስት ምናልባት ዛካል ገቡ ዜጎች አይሆኑም የሚል ያቶ ነፃነት ህግ አለ እሱ ይገርማል እኮ የዜግነትን ህግ አንድ ግለሰብ ለሀገር አውጥቶ ሲሰጥና እሱ ግሊኖር ይችላል እኔ አልልክም እኔ ለኔ የኔ ልጆች መላክ የማልፈልግበት ቦታ የሌሎች ሰዎች ልጆች ባይኖሩም ደሞ የወንድም ልጅ አለ ያጎት ልጅ አለ ሁላችንም የተሳሰረን ነው ስለዚህ ይሄን ነው ማለት በመጨረሻ አሁንም አጽንኦት መስጠት የምንፈልገው አይተን ነጥባት ነጥቦቻችንን ይዛቸዋል ብዬ አስባለሁ ሰው በግል ደረጃ የፈለገው ሃይማኖት መከተል መብቱ ነው ያንን ግን የመንግስት መዋቅር ተጠቅሞ ያንን በመንግስት ስትራክቸር ውስጥ ገብቼ በተለያየ ሽፋን ሳይኮሎጂካል ሽፋን ሊሆን ይችላል ሳይካትሪካል የሆነ ሽፋን ሊሆን ይችላል በዛ ሽፋን ትምርተን አሰራጫለው ወይ ቢዝነስ አካሄዳለው ካለ ይሄ ስተት ነው ይሄ ነው እየተቃወምን ያለ ነው ይሄኛው ነው ከዛ ውጪ ዳዊት ድርንሽን ማንች ዳግም ቢተሆን ካርቶል የማከታል ተሽላለች ዳዊት ድርን ቦፕሮክተር ነዛነ ዘነበ ዲፓክ ቾፕራን እሱ እሱ ነው ብዙ ጊዜ ከሱ ጋር ላይ ያመጣ ስለምጽፍ ማለት ነው በመጨረሻ ቀድም ያነሳውን ተናግረ ሊጨርስ ከኤባ ጋር ምንድነው እንትና አላችሁ ያልከው እኔ የቲክቶክ ሰው አይደለሁ ዩቲዩብ ላይም ገጽ የለኝም ይሄን እድል ስለሰጠኝ እንደሱ ማለት ነው ነፃነት አግኝቼ እንዳወራ ይሄን እድል ስለሰጠኝ እኔ ወረቀት ላይ ነው ጽሁፍ ሊትራቸር ላይ ነውና እድልም ስለሰጠኝ አመሰግናለሁ ምንድነው ብዙዎቹ የዚህ ላይፍ ኮች ነኝ ይላል ሌላም የሚለው ነገር አለ ብዙ አራት ነው አምስት ሙያ ምናምን ይጠቅሳልና ብዙዎቹ ስራቸው ምን መሰለ ፕላጃሪዝም በቃ የሐሳብ ስርቆሽ በዚህ የተካመ ዳዊት ድርንት የጻፈው 400 ምናምን ገጽ እንዳለ የነቦ ፕሮክተር የነሮንዳበር ምንጭም ሳይጠር ሪፈረንስ አይጠቀስም ምን አይጠቀስም ምክንያቱ ሰው ያቅም ብሎ አስቦ ማለት ነፃነት ዘነበ እንዳለ ዲፓክ ቾፕራ አንዴ ይገርማል ስለ ዮጋ 8 ስቴፖች እያስተማረ የዮጋ ሜዲቴሽን ከአንድ እስከ 8 ቃል በቃል ከዲፓክ ቾፕራ ላይ ገጽ ላይ አመጣ እሱ ፌስቡክ ላይ ለጥፋለሁ ጎን ለጎን ከአንድ እስከ 8 ፓወርፖይንቱ ላይ ግን አንደኛ ከዲፓክ ቾፕራ ፔጅ እንዳገኘ አይነግረን ሁለተኛ የሚያስተምረው ዮጋ እንደሆነ አይነግረን ጸሎት አለ አይደል እንደ በእናንተ ምንነት ላይ በእናንተ ማይማኖት እኮ ተጸልያል እይ አስመሳይነት በቃ በእስልምናም እኮ ዱዓ አለ አይደል በክርስትና እኮ ይጸልያል ግን የሚያስተምረው ደግሞ ዮጋ ከዛ ምን ላለ ምንነቃበት እኮ አንድ አቀማመጥ ማስተካከል ይላል አቀማመጥ ዮጋ አቀማመጥ ታቃለ መቼ ሁለተኛ ትንፋሽ ወደ ውስጥ ስለባላችሁ እንትኑ ከኮንቴክስቱ ከምናገረው ነገር እኮ ማንንም ትሬስ ማድረግ እኮ ይችላል እና ልክ እንደዚሁ ይሄን ልጅ 10-90% ምባል እንትናል ቻርልስ እንትና ሲንዶል እንትን ምንድነው 10% አሁን ላለው ማንነት 10% ሀፕን ያጋጠመ 90% ሪአክተር ያክበት ነው የሚለው እሱ ምን የኔ ብሎ ያስተምራል እኔ የምለው ይሄን ቲዮሪ 10-90 የምለው ያለ ነው የሰው እዚጋ ተሳስተዋል ብዬ ነበር ጻፍኩት ፕላጃሪዝም ነው ይሄ ነውር ነው ብዬ ጻፍኩት ከዛ በሱ ላይ በጣም በቃ ሁለቴያ ደግሞ ሌላ ማረሳ አንተ ኬሚካል መሐንዲስ ስለሆን የኛ ኢንዱስትሪ ውስጥ አትግባ አለ የኛ ያ ሴልፍ ሄልፕ ኢንዱስትሪ ስለሚባል ማለት ነው ይሄ ያው ትንሽ ልጅነትም ስላለ እንትነ ብዙ እንትን አለ ማለት ያንድን ሰው አካዳሚክ ዳራውን አይተ አይዲያውን አትጠለም እኮ ለምን ከየትም አንድ ገጽ ላይ ጻፍኩት ምሳሌ አለ የኔ መኖሪያ ቤቴን ሲሰራ
كفيت لفيت عند كونجو فورمال يسوان فورم حساب يسطي طبقاو بيتي طبقاو نو يسطي ميغرم ايديا معناتو كلهم شو سي اي اتشنا اتش ايديا انديت متطاتشلي نو طبقاي نو ين ايديا يسطي سلازي طبقاو نو بي ايديا اونتاو عارف ايديا كاغينو كايت نو فتشي معناتو እሱ ከታውን ኬሚካል ኢንጂነር ስለሆነ ምናምን ኢንጂነሩንጉ ላይ ቀለሙ ላይ ምኑ ላይ ይሄ የድሮ አባባል እንደ አውሮፓውያን አቀጣጠር ከ1960ዎቹ ወዲህ ኢንተርዲሲፕሊነሪቲ የሌለበት ዘመን ይሄ ማልቲዲሲፕሊነሪ አፕሮች የሌለበት ዘመን የድሮ ሰዎች ነው ያወሩት ነገር ሁሉ ሌላ ደግሞ ሰው ምሽማቀቅም እየመሰላቸው እንደዛ ነው ያወሩት ግን አለማው ይሄን ይቀርታ አርከለታለሁ እኔ እንትን አለላው ግን ማንንም ማድመጥ ያስፈልጋል ምንድነው መታየት ያለ ኮንቴንት ነው መታየው this days እንደውም እንደያነስ ተጠቶ ጄኔቲክ ፋለሲ ይሉታል ጄኔቲክ ፋለሲ ማለት የአካዳሚክ ዘረመል ታይቶ ኢኮኖሚክስ ከሆንክ ስለ እኔ አንድ እኮ ማይገባኝ ነውስ ፖለቲክስ ማለት ምንም ሰው እኮ ብዙ ነገር ምን ያካውፍቶ ሶሺዮሎጂ ነካል ፖለቲካ ቁጭ ካል ባልክበትና ኢኮኖሚ ነካል ምን ማንንም ያካበት ነገር አለ እና በርግጥ እኔ ኬሚካል ማንደስ ቢሆን ኬሚካል ማንደስ ለሆነ አን ፐርሰናሊቲ ዴቨሎፕመንት ትሬኒንግ አልሰጥ ይሄ ሙያ የለኝም ያንተ የሙያ ዝግጅትም የለኝም እንደዛ ሲሆን ማስቆምጭ ሐሳብ ግን መድረክ ላይ አንድ ሐሳብ አምጥቶ በዛ ሐሳብ ላይ ጥያቄ መጠየቅ መብቴ ነው ለኔ እኮ ነው ኢንዲዩዘሩ እኔ ነኝ አንድ ምሳሌ መጥቀሳት አለች አንድ ልብስ ሰፊ ሱሪ ሰጥቶ ከጠበበ ይሄ ሱሪ ጠቦኛል ለማለት እኮ ልብስ ሰፊ መሆን የለበትም አንተ ነው እኮ ቴስት ያደረገው አንተ ታውቃለህ የሚሆነው ወስደህ ተሰጣው ይሄ ይሄ እንዴ ነው ብለህ የቆረቆረህን ነገር ነው እሱ ምንድነው የቆረቆረህን ነገር እንኳን ለማናገር ኬሚካል ማንደስ ነው ካትችልም አመለ ትንሽ እንደዛ አይነት ነገር አወራ ግን ብዙ ሰውም የሰማው አልመሰለኝ ያው ብዙ ሰው በይቅርታ ማልፎታል ስለዚህ አሁን ምንድነው ምን ነው መሰለ እኔ ባይ ዘይ ፕላጃሪዝም ኢንስታግራም ላይ ሁሉ ገብቻለሁ እንደ በጣም ብዙ ነው ያለው አሁን ራሱ ምናልባት ከተከታተለ ማለት ለምሳሌ የማርሊን ሙንሮ the sky is not the limit the mind is the limit ብትለው i believe that the sky is not the limit ምናምን ብሎ ጽፎስ ተምጦላል ጉባር ጎላል ማለት የሰው ነበር ይሄ ለሱ ብቻ አይደለም በፕላጃሪዝም ሱስ ለተጠመደ ሰው ሁሉ በሽታ ነበር ፕላጃሪዝም ላይ ብዙ ህጎች አሉ እንደውም በዚህ ዘመን ያው ታቃለ ወጪ ነው ያለው ሶፍትዌሮች ሁሉ ተሰርተዋል አይደል ዲቴክት ለማድረግ ይሄ ጥናቶች phd ላይ ምናምን በደቂቃ ውስጥ ከየት እንደሰረክ ወንጀል ስለሆነ እኮ የብዙ ሀገር መሪዎች እኮ ከስልጣናቸው ተባረዋል በፕላጃሪዝም ምክንያት ከስንት ነገር ድግሪያቸው ተቀማባቸው ብዙ እንትኖች አሉ ስለዚህ ሶፍትዌሮች እንኳን የተሰሩኮ ወንጀል አንድ ምሉት ነገር አለ ይሄ የምታወቅ ሰው ስለሆነ ምንጩ መናገር የለበትም ማን ነው የሚያቀው ቻርልስ ዩንደ በኋላ ኮፊ የሚባል ባይዘይ ምላሹ ላይ በጣም እጭ ተናግረ ሊጨርስ ይሄን ያለው ጌታውን 10% 9% ያለውን ያለው ቻርልስ ዩንዶላ ከሱ አይደለም የወሰድኩት ስቲቨን ኮቪ የሚባል ሰው ነው አሁን ምንድነው የቀረ የሰረኩት ከኤከል እንጂ ከኤከል አይደለም አይነት ንግግር ማለት ነው ከዛ አየን ቪዲዮዎች ሰጠ ነው 10% 90% የሚለው ከ12 ዓመት በፊት መጽሐፍ የሰውየው ስለላለ ነው 2023 ላይ ነው ጌታውን የጠቀሰው ሰውዬ ጻፈው እኔ ግን ከ6 ዓመት በፊት ነው ማሰለጥ ነው በዚህ አለ ከስድስት አመት በፊትም ቻርልስ ዩንደል እንደዚህ ደምና እንዳለ ቪዲዮዎች ሁሉ ተሰጣ ውሸት ነው እባካችሁ ወይ ሰው መድረክ ላይ ጽፎ ወይ አንብባችሁ ነው ለኦዲንስ አሁን አይ ነው ዝግጅት ስታደርግ ትፈራለ ኦዲንስ ማሁን ነገር ላለማስተላለፍ የሐሳብ ገበታ ሐሳብ ያለ ልዩነት ሚዛናዊነት እንዲሁም በሐሳታፊነት የሚሸራሸርበት ቤት በሐሳብ ገበታችን ወቅታዊ ማህበራዊ ፖለቲካዊ እንዲሁም የህግ ጉዳዮች በስፋት በጥልቀትና በአካታችነት ይቀርባሉ። የሳምንቱ ግዳም የሳምንቱ በተጋባዥ ማህበረሰብ አንቂዎች ፖለቲከኞች እንዲሁም ሙያተኞች የሚቀርቡበት ፕሮግራም ወቅታዊ ጉዳይ ወቅታዊ ሀገራዊ ጉዳዮች የሚዳሰሱበት ዝግጅት የውይይትና የክርክር መድረክ በተለያየ ጎራ የሚገኙ ታላላቅ ፖለቲከኞች የማህበረሰብ አንቂዎች እንዲሁም ሙያተኞች በሐሳብ ዙሪያ ፊት ለፊት የሚወያዩበት ከዛም አልፎ የሚሟገቱበት ፕሮግራም ህዝባዊ መድረክ ተለያዩ ጉዳዮች ላይ ሁሉም የሐሳብ ገበታ ቤተሰቦች በቀጥታ ሐሳባቸውን የሚያቀርቡበትና ተሳታፊ የሚሆኑበት ቤተሰቦቻችን እድል የምንሰጥበት ጊዜ ነው። ለዚህና ሌሎች ሳምንታዊ ፕሮግራሞችን ለእናንተ እናቀርባለን። ይሄንን የተወደደ ቻናል ሰብስክራይብ በማድረግ ቤተሰብ ይሁኑ። በስፋት ተደራሽ እንዲሁም ለሌሎች ያጋሩም።
የሐሳብ ገበታው እንዲጠራከር በተሻለ ጥራትና ስፋት ለእናንተ እንዲደርስ በሐሳቦ በሞያውና በገንዘቦ ይደግፉን። የሐሳብ ገበታን በሱፐር ቻት፣ በሱፐር ታንክስና በሱፐር ስቲከር አጋርነቱን ያሳዩን። በጎፈንድሚ አማራጭ የሐሳብ ገበታን ያበረታቱ። ስለ ሐሳብ አስተያየቶ እንዲሁም ድጋፎም እናመሰግናለን። ዓላማችን የሐሳብ ማህበረሰብ መፍጠር ነው። የሐሳብ ገበታም